ሰላም ውድ ተመልካቾች እንዴት ናችሁ? የኢትዮ ቴክ ዊዝ ጃን ተከታታዮች ዛሬ ማሳያችሁ ሁለት አፕሊኬሽን ነው። እሱም ለፊልም ነው እና ለሲሪያ። የአፕሊኬሽኑም ስም የሚባለው ሲኒማ ኤችዲ V2 ወይ ቮሊዩም 2 ወይ BTV። እሺ ላስረዳችሁ ስለ አፕሊኬሽኖቹ። BTV የሚባለው የሙቪ አፕ ነው፣ የታወቀ ነው። ግን ዳውንሎድ የሚያደርጋል ኦንላይን ብቻ አታዩም፣ ዳውንሎድ ማድረግ ትችላላችሁ። ዳውንሎድ የምታደርጉት በምንድነው? እዚህ ጋር ያለችው ADM የሚለው ነው፣ በሱ ነው ዳውንሎድ የምታደርጉት። ሲኒማ ኤችዲ ደግሞ ኦንላይን ብቻ ነው ማየት የምትችሉት፣ ማለት ዳውንሎድ ማድረግ አትችሉም፣ ኦንላይን ብቻ ነው ማየት የምትችሉት። እሺ BTVን ከፍተን እንየው። እሺ እዚህ ጋር እንደምታዩት ሲሪያ ናቸው እነዚህ። ማዩ ብዙዎች አሉ፣ ጂኦቲ ምናምን ይሄው እንደምታዩት አለ። አሜሪካን ዳድ እዚህ ጋር መኒ ሃይስት። ይሄ አፕሊኬሽን ከኔትፍሊክስ የሚለየው ምንድነው? አንድ ነገሩ ብር አከፍሉበትም፣ በቃ ፈታ ብላችሁ መታዩበት ነው፣ ምንም ሳትጨናነቁ የፈለጋችሁትን በፈለጋችሁ ሰዓት ማየት ነው። ግን የሚያስፈልጋችሁ ጠንካራ ዋይፋይ ነው። ጠንካራ ዋይፋይ ለምንድነው ያልኩት? ማየት ትችላላችሁ፣ ግን እያቆራረጠ ነው የሚሆነው፣ ማለት እንዳይደብራችሁ ነው እንጂ ችግር የለውም። ወይ ካልሆነም ዳውንሎድ አድርጋችሁ ዳውንሎድ አድርጋችሁ በኋላ ማየትም ትችላላችሁ። እሺ አሁን አንዱን እንክፈተው እስቲ፣ መኒ ሃይስት እንክፈተው። መኒ ሃይስት 2 ሲዝን ብቻ ነው ያለው። እዚህ ጋር ትሬለር አለ፣ ሙሉ ዲስክሪፕሽኑ አሉ ስለሱ። ከታችም ስትሄዱ አሉ ፊልሞች። እሺ ዋች ነው የምትሉት፣ ለማየት ከፈለጋችሁ ዋች ነው ትሉታላችሁ። ከዛ ትጠብቃላችሁ። እሺ እንደምታዩት እዚህ ጋር ብዙ በቁጥር በሜጋባይት እየመጡ ነው። እሺ ምንድነው እነዚህ? ፊልሞቹ ናቸው በቃ፣ ግን ከተለያዩ ሶርሶች። እሺ አሁን እንበልና አንዱን እንንካው። እሺ ይሄኛውን ትረስት ሶርስ እንንካው እስቲ። እሺ ዳውንሎድ ስታደርጉት ዳውንሎድ ዊዝ አድቫንስድ ዳውንሎድ ማናጀር ዳውንሎድ ትሉታላችሁ። እኔ ይሄ እንትኑ አለኝ አፕሊኬሽኑ እና ዳውንሎድ እንትኑን መጀመሪያ ስነኩት ፕሌይ ስቶር ይወስዳችኋል ወይ አፕ ስቶር ወስዶ ይሄን ዳውንሎድ ማድረግ አለባችሁ ማለት ግዴታ። ዳውንሎድ ማድረግ ከፈለጋችሁ፣ ያው ካልፈለጋችሁ ኦንላይን ማየት ትችላላችሁ። ግን ዳውንሎድ ለምትፈልጉት ይሄን ማድረግ አለባችሁ። ስታርት እንለዋለን። ስታርት ስንለው ደግሞ ወተን እናያለን። አሁን በተን እንወጣለን። ይሄው ADM የሚለውን እንጫናለን። እዚህ ጋር እንደምታዩ ዳውንሎድ እያደረገ ነው። ግን እኔ መኒ ሰላማ ላይ ምንም የሚጠቅመኝ ነገር የለም። እሺ እናቆመዋለን። ወደዚህ እንመለሳለን። ኦንላይን ደግሞ ለማየት የምትፈልጉ ትጫኑታላችሁ። ፕሌይ ማለት ነው የሚጠበቅባችሁ። ከዛ ትጠብቁታላችሁ። በVLC ነው የሚጮተው። ያው እኔ VLC ስለሆነ ፕሌየር፣ በሌላም ቢሆን ችግር የለም። ያው እዚህ ጋር መጥቷል እንደምታዩት ነው። በቃ አስከፈለጋችሁት ለዞን በስፓኒሽኛ ነው። በቃ እንደዚህ አድርጋችሁ ማየት ትችላላችሁ። እሺ ስንቀጥል ደግሞ ምንድነው የምታረጉት? ትወጣላችሁ። አሁን እዚህ ጋር ዲስከቨር የሚል አለ፣ እሱን ትጫኑታላችሁ። ትሬንዲ፣ ፖፑላር፣ ቶፕ ሬትድ፣ ኮሜዲ፣ ክራይም፣ ዶክመንተሪ፣ ድራማ፣ ፋሚሊ፣ ኪዝ፣ በቃ የፈለጋችሁት ነገር አለ። ከዛ ምንድነው የምነኩት? የፈለጋችሁትን ነክታችሁ ማየት ትችላላችሁ። አሁን በልና
ቶፕ ሬትድ እንንካ ቶፕ ሬትድ እሺ ስላም ዳንክ ምና እንዳ አኒሜሽኖቹ አሁን የሚታዩት በጣም የሚታዩት ለዛ ነው አሁን ቶፕ ሬትዶቹ የመጡት ከዛ እዚህ ጋር ስንገባ ቲቪ ሾውስ መንካት ትችላላችሁ ቲቪ ሾው አሁን የመጣው ነው ሙሉ ሲሪያ ስለሆነ ቲቪ ሾው ነው ሙቪ እንጫናለን ሙቪስ እንደምታዩት ነው ስኩቢ ምናም ሶኒክ 2020 አዲስ የወጡ 1917 2019 ነው ፍሮዘን ምናም ያያችሁ ነው እዚህ ጋር ጆከር በቃ እነዚህ ሁሉ አሉ ማየት ትችላላችሁ እስከፈለጋችሁ ድረስ በቃ እንደዚህ ማየት ትችላላችሁ ማለት ነው እቺኛው ደግሞ አኒሜ የሚለው አኒሜሽን ነው ይሄው እዚህ ጋር እንደምታዩት የ2020 አዲስ የወጡት ፊልሞች እዚህ ጋር አሉ 2015 2013 አሉ የፈለጉት ከዚህ በኋላ ደግሞ ወደ ሲኒማ ኤችዲ እንገባለን ይሄው እዚህ ጋር እንደምታዩት ኒው ቨርዥን ነው የሚለው ፊክስ በግስ ምናምን ብዙ ነገሮች ችግር ካለ ያስተካክላል ከአፕዴቱ በኋላ እንገናኛለን Empty hearts and neon lights they're playing with my mind gotta get out of here tonight oh I wanna run off and fly and I'll tell myself it's fine to be alone just to find somewhere that finally feels like home oh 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 I hate all this overthinking oh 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 the more I swim the more I'm sinking take me to a world of silver no more heartbreaks tears pain ያው እንደምታዩት ጨርሷል ከዛ እንነካዋለን እዚህ ጋር እንደምታዩት ነው ሙሉ ሁሉ ነገር አፕዴት ተደርጓል ኦኬ እንላለን እሺ አኒሜሽን ላይ ነው አሁን ያለው ሙሉ እዚህ ጋር ድራጎን ቦል ምናምን አሜሪካን ለምንድነው አኒሜሽን ውስጥ ስላለ ነው መቀየር እንችላለን ድራማ ስንገባ ዘ 100 ዘ ፍላሽ ታርገር ሎ ኢን ኦርደር ያመጣ ሱፐርናቹራልም ብታዩት ጥሩ ይመስለኛል በጣም ደስ የሚል ፊልም ነው ከሃይማኖት ጋር ምናምን ትንሽ ይገናኛል እንጂ ያው ግን ደስ ይላል በጣም ዶክተር ሁ በጣም ደስ ይላል በቃ ይሄ ኦንላይን ብቻ ለማየት ነው እንጂ ዳውንሎድ ማድረግ አትችሉም እዚህ ጋር እንደምታዩት ብዙ ነገር አለ ሁሉ ሊስት ሁሉም በእንትን ነው በብር ነው ውጭ ሀገር እንደ ኔትፍሊክስ ነው ግን በብር ነው ያው ነው እሱ እዚህ ጋር ስንገባ ቲቪ ሾው ሙቪ ሂስትሪ ዳውንሎድ ሲላል እንጂ ዳውንሎድ ማድረጊያ እንዴት እንደሚደረግ አላቅም እስቲ የምታውቁ ኮሜንት ላይ ጻፉ እሺ ወደ ኮሜዲ ዝንገባ ፋሚሊ ጋይ እና ሌትስ ሾ ድራጎን ቦል ብዙ ሰው ያየዋል አኒሜሽን ስለሆነ እንዳትሸወዱ እንንካው ዘ ዴይሊ ሾው ነው እሺ ድራጎን ቦል እንንካው እዚጋ ኦቨርቪው ሪኮማንዴሽን አለ ማለት ሪኮማንድ የሚያደርጋችሁ ነው እንድታዩት ኦቨርቪው እሺ ይሄ ሲዝን 1 ነው ስንት ኤፒሶድ አለው 39 ኤፒሶድ አለው እሺ መጀመሪያው ላይ ገብተን ፕሌይ እንለዋለን ፕሌይ ያው እንደ ቅድሙ ነው የሚያመጣልን አውቶ ፕሌይ ደግሞ እንትን በኤፒሶዶቹ ነው ዝም ብሎ የሚቀጣጥለው እሺ እንንካው ይሄኛው እዛ ፕሌይ እንለዋለን
ትንሽ እንጠብቃለን። እንደምታዩት መጥቷል። ይሄው እንደምታዩት መጥቷል። ግን ይሄም በጣም ብዙ አድ አለው። ያው ኤክስ ማለት ነው። ግን ይሻላል ያው ብር ከፍላችሁ ከምታዩ ደግሞ ቀላል ብር አይደለም ኔትፍሊክስ የሚጠይቀው። ያው ይሄን ያህል ብር ነው የሚጠይቀው። ያን ከምትከፍሉ ይሄኛውን ዝም ብላችሁ ዳውንሎድ አድርጋችሁ ማየት ትችላላችሁ ማለት ነው። በቃ ይሄን ይመስል ነበር ቪዲዮ። የወደዳችሁት ላይክ፣ ሰብስክራይብ፣ ኮሜንት፣ ሼር ማድረጋችሁን አትርሱ እና ያው እኔ ብዙ ፊልም ስለማላይና ስለማላቅ ምን አይነት ፊልም ባይተመክሩኛላችሁ እና ኮሜንት ላይ ጻፉና ኢንስታግራም ላይ ፌስቡክ ላይ ምናምን ፎሎ አድርጉ።